مانن منن تايقلو ارسو يطيقو انيام لملاشن تايقالن የተወደዳችሁ እና የተከበራችሁ አድማጮቻችን ቀጥሎ የምትታደምጡት የዛሬ ማንንም እንጠይቀው ጠያቂ አድማጫችን በሸገር ከተማ አስተዳደር በገላን ጉዶ ክፍለ ከተማ የገላን ጉዶ ወረዳ ነዋሪ ናቸው። ጠያቂያቸውን በኦሮሚያ ቋንቋ ያቀርቡት አካም ጀፍቱ ነጋርቱ ነጋር ሰሪ እኛ ጀዱ አሰፋ ጋርቢን ይረማ ኤስአይ ሪጋር ወለትራ ጋፊን ከማይኒ ዮ ያደን ካቡካስ ንሱ ጋርባሬ ታኒ ዮ ያደን ለካቡ ዮ ዳንዲስ ገበ ከራ ሮ ግዚያ ስላሰ ዳንዲስ ነምበቻ ዳንዲስ ግዚያ ስላሰ በየ ግዚያ ስላሰ ታው ማነበካ አሰፋ ገርቢ ይባላል። ከፉሪ ጋራ ነው ይደወልኩት ያለኝን ጥያቄ ለናንተ ላቀርብ ፈልጌ ነው። ምን ኖርበት አካባቢ መንገዳችን በኃይለ ስላሴ ዘመነ መንግስት ነው የተሰራው። በዚህ መንገድ ብዙ ድርጅቶችም ይጣቀማሉ። ቴሌ መንገዱን ካሰራልን በኋላ ጥሩ ነበር። ባጃጅ ያለው በባጃጅ መኪና ያለው በመኪና ይጣቀማል። ተማሪዎችም ይጣቀሙ ነበር። አሁን ግን መንገዱ ተበላሽቷል። የታመመም ሆነ የሞተ ሰው ባልጋ ይዘን እንወጣለን። ዝናብ ሲዘንብ ተማሪዎች ከትምህርት ቤት ይቀራሉ። አስከሬን እንኳን ተሸክመን ነው የምንወጣ። እርግዙም እንደዛው። እዚህ ያሉ ድርጅቶች አግዘውን ቢሰሩልን ጥሩ ነው። ዳንዲት ስም ይላ ተበላሽ የነም ጀውሬ አልጋራም ባና ይወለን እዚህ ተማሪን ነው ኦጋጋን ይገኝ ቢሻንጉት ነው ለሆነ ቋረጠ ተው ትምህርት ይላ ቋረጠኒ ተነፈን ይሉ ሙራ ሙራ ባመን ነው ቋረጠ ዳንዲት ስም ይላ ተበላሽ ኡማማ ታጃጅና ቀበር መኪናሬ ነመረሬ ፎጋፊ ደኑን ቋን ትፍዱ ደምኔ ገና ጋዘት አንኖ አልጋ ደፈኔ ገዲስና ዱበርቲን ደቼ መኪና ነው ቀባሜ አባተ ዳንዲት ስም ተበላሽ አልጋ ደፈኔ ፍነ ኦባሰፋ ገበዮ ጋፊ ከሰኒ እኙ ቲምተኒ ኤ ጋፊ ከናም ግዜ ጋፊ ጤራ ጋፈነ ገንደሬ ጋፈነ ተቀመ አጭትሬ ፕሮጀክት ታዘ ተቆቶ ቆን ዱማኑን ጋፈነ መልቲ ተቆ እንደምነ ያንዲ ጥያቄ ማቅረብ ከጀመርን ረጅም ጊዜ ሆነን። ለቀበሌ ጠይቀናል። ድርጅቶቹንም ብንጠይቅ መፍትሄ አጣን። መንገዱ ቢሰራ ጥሩ ይሆናል። አማ ዋንጋሪ ጋጋ ገንዳትት ሲሉ ሂማኒራ ወተን ገንደበጂ ወልቀበተኒ አላሰኑ ዱኑ ቁልቁል ለሰኒ እንጀራ ድርጅቶኒ ጅራ ጀቴ እኙ እኙ ዱአንተ ለራ ለራን ተብሪሽኒያ ስማስ ተርፊዳ ቲ ኦሮሚያራ ዱራኒሞ ሸገሪ ከኛ ሸገር ራዲዮ ሸገር ራዲዮኒ ሃዱ ሃዱ ሬዲዮ ቶኮ ድሮ ቴሌ ነበር። ኢትዮጵያ ቴሌቪዥን፣ ኦሮሚያ ቴሌቪዥን፣ ሸገር 102.1 ቶኮ ያው አዲሲ ዛሚ ደግረ ማለት ዛሚ ነው ቀየረምተ አሃ ዛሚ አዋሺ አዋሺ አሃዱ አዋሽ ቴሌኮም ይደካ ቴሌኮም እቺ ቴሌቹ ለራብ ዘን ቴሌ እናኑ ሲኒን ጋፈና ቶሌ ወይሽ ጋራቶማ ኡልፋታ ጅራዳ ኦማ ሚቲ የተወደዳችሁና የተከበራችሁ አድማጮቻችን የዛሬው ጥያቄ ሌሎች ተቋማትንም ብቻ ሳይሆን የኛንም ሸገር FM 102.1ንም ይመለከታል። በጣቢያችን በኩል የሚመለከታቸውን ከመጠየቄ በፊት በገላን ጉዶ ክፍለ ከተማ የገላን ጉዶ ወረዳ የማዘጋጃ ቤት ስራ አስኪያጅ ምን እንደሚሉ ልጠይቃቸው ደወልኩላቸው። አቶ መኩሪያ ከበደ ይባላሉ። ጤና ይስጥልኝ አቶ መኩሪያ እንደምናደሩ? እግዚአብሔር ይመስገን። አቶ መኩሪያ ቀደም ሲል ያቀረበውን የናንተ ወረዳ ነዋሪ ያቀረቡትን ጥያቄ ሰምተዋል? አዎ ሰምቻለሁ። ይሄን ጉዳይ አቁታል? ይሄ እውነት ነው። እንግዲህ መንገዱን እናቀዋለን፣ ግን ደግሞ እዚህ ላይ ያለው ድርጅቶች ይጠቅላላ ለዚህ መንገድ ድጋፍ ያደረገ ድርጅት የለም። እስካሁን ባለው ሰበታ ከተማ ነበር ሲሰራው የነበረው። እስካሁንም ያለው እኛው ነን እየሰራን ያለነው። ግራና ቀኝ በየአመቱ ምን ሰራው እኛው ነን። ድርጅቱ እንግዲህ አስተዋጽኦ ያደረገ የለም። በብዛት እዛ ላይ ያለው ድርጅት ብዙ ነው። ለመንገዱ አስተዋጽኦ ያደረገ ድርጅት የለም እስካሁን። አድማጫችን የጠቀሷቸው በወረዳው የሚገኙ የተለያዩ የሬዲዮ እና የቴሌቪዥን ጣቢያዎች ማሰራጫዎች አሉና እዛ ያሉትን ድርጅቶች ወይም ተቋማት በዚህ በኩል አግዙን አብረን እንስራ ብላችኋል። እኛ ጥያቄያችን ሁሌ ነው። ምክንያቱም እንጠይቃለን። እኛ ከዚህ በፊት እንዳልነው ምንድነው እዛም እናናገረው ሰው የለም። በብዛት ዘበኞች ነው ያሉት። ምናናገረው በዚህ በቅርብ ምናናገረው ነገር የለም። ምናናገረው ሰዎች ከዚህ ቀደም አናግረናል። ለዘበኞቹም ደብዳቤ ሰጥተናል። ወደ ሌሎች ከመጠቆም ወደ ራስ መጠቆም ይቀድማልና የኛም ሬዲዮ ጣቢያ ተጠርቷል። በዚህ ረገድ ሸገር FM 102.1 ይሄ መንገድ ችግር እንዳለበት የኛም የሚመለከታቸው የቴክኒክ ኃላፊዎች ያውቁታል ብዬ ተስፋ አደርጋለሁ። እነሱን ጠይቃለሁ። ከዛ በፊት ግን በእኛ በኩልስ ይሄ መንገድ አብረን እንስራ የሚል ጥያቄ አቅርባችሁ የተሰጠ ምላሽ የለም? እንግዲህ አሁን እናንተ በዚህ መልኩ
ይሄንን መንገድ እንሰራለን እኛም እየተገለገልን ነው ያከባቢ ማበረሰብም ቅሬታ ስላለው በትብብር እንሰራለን ማለታችሁ በጣም ጥሩ ነው ተብሏል አባናንተ በኩል አው ተብሏል አሁን ደብዳቤም እየጻፋችሁ ነው መልካም ነው በተባብርም መስራት እንችላለን እኛ ለብቻችን ነበር የመንገድ ስንሰራው የነበረው በደብዳቤ ጧትና ማታ ደግሞ የምትገለገሉት እዛ ላይ ያለው ድርጅት ናቸው በብዛት በመኪናም ይመላለሳ በጋራ ብንሰራው የበለጠ እኛም ተጠቃሚ ሆናል እናንተም እንደዚህ ተጠቃሚ ሆናል እዛ ላይ ያለው ድርጅት እኮ መቼም ሰው ከጥቅም ያገኛል እዛ ላይ ያለው ድርጅት አይደለም ጥሩ በክልሉ ወይም ደግሞ በከተማ አስተዳደሩ በኩል ለእናንተ መንገድ የተያዘ በጀት የለም ወይስ እናንተስ በአመታዊ እቅዳችሁ ላይ ይሄንን መንገድ ከአመት አመት ችግር የፈጠረ ወይም ችግር ያለበት ነው ብለውኛልና ያላችሁት በጀት የለም ባሁኑ ነገር የማቀው ነገር የለም ግን እኛም እስከምናቀው ድረስ በአምናም ተጠርጓል መንገዱ አምናም ተጠርጓል የነበረ መንገድ ነው ምክንያቱም ዳጋታማ ስለሆነ ቦታው ትንሽ አቀማመጡ ከባድ ስለሆነ ውሃ ይበለዋል አቶ ሞክሪያ አሁን ምን ታደርጋላችሁ ታዲያ እኛ ማረግ ምን ይችላል እንደ ወረዳ እንደ ክፍለ ከተማ እንሰራለን ህብረተሰቡ መጎዳትም የለበትም እየተሰራም ነበር ግን ደግሞ እዚህ ያለው ድርጅት ጠቅላላ ተወጣጥቶ አንድ ላይ ሆኖ ይሄን መንገድ መስራት አለባቸው ከኛ ጋር ሆኖ ማለት ነው እኛም ፈልገው ይሄን ነው ግን አንድ ድርጅት እንኳን ከዚህ በፊት የሰራው ድርጅት የለም አንድ ላይ ተወጣጥቶ ደግሞ ድርጅቱ ባለቤቶች ተገናኝቶ ይሄን መንገድ አብሮ መስራት አለ አቶ መኩሪያ ከበደ በሸገር ከተማ አስተዳደር በገላን ጉዶ ክፍለ ከተማ የገላን ጉዶ ወረዳ ማዘጋጃ ቤት ስራ አስኪያጅ በጣም አመሰግናለሁ መልካም ስራ ቀን ይሁንልዎ አሜን አሜን የተወደዳችሁ አድማጮቻችን አሁን ወደኛው ሬዲዮ ጣቢያ የቴክኒክና የአይቲ መምሪያ ስራ አስኪያጅ ወደ ሆኑት አቶ ዳይተ ፍራይደው ይያለም ያው የስራ ሰዓት መግቢያ እየደረሰ ነው መንገድ ላይ ወደ ቢሮ እየመጡ ነው ግን መንገድ ላይ ሆኖ ጥያቄ ላቀርብላችሁ ደወልኩላችሁ አግኝቻችኋለሁ ተነስተልኝ አቶ ዳይተ እንደምን አደሩ ተነስተልኝ እግዚአብሔር ይመስገን እንደምን አደራችሁ ደህና የማንንም እንጠይቅነው ዝግጅት ዛሬ ባልደረባን ገና ከቢሮ ሳይገባ ጥያቄ እንድጠይቅ አስገድዶኛል ግራው ሰዓቱ ስለሆነ ያው ስላልደረስን ይሁን አዎ አድማጫችን ያቀረቡትን ጥያቄ እንዲሁም ደግሞ ይመለከታቸዋል ያልኳቸውን የስራ ኃላፊ የጠየቁበትን አስደምጮታለሁ አዎ ሁሪ የሸገር ኤፍኤም 102.1 ማሰራጫ ጣቢያም ነው ያለው አይደለ ዛካባብ ያሉ ኗሪ ያቀረቡ ጥያቄ መንገዱ የተበላሸ ነው እንኳን ለኛ ለናንተም ያስቸግራል ብለውኛልና እንዴት ነው ስለ መንገዱ እስቲ ንገሩኝ መንገዱ በጣም አስቸጋሪ ነው በጣም አሁን በተለይ በጣም ብልሽቱ በጣም እየተባባሰ አይደለም እዚህ አሁን ዝናብ ሳይዘን ቢቀርና በበጋ አሁን ባለበት ሁኔታ ራሱ መኪና ይዞ መውጣት በጣም አስቸጋሪ ነው የተበላሸ ነው በጣም አስቸጋሪ ነው ተቆራርጧል በክረምቱ ውሃ እያጠበው ያው የተደማመረ ችግር ሆኖ አሁን የመጨረሻ ደረጃ ላይ ደርሷል የመንገዱ ብልሽት ማለት ነው የወረዳ ኃላፊው አብረንን ስራ ጥያቄ ካቀረብላቸው ተቋማት መካከል በእናንተ በኩል ምላሽ ተሰጥቶናል አብረን መስራት እንችላለን ተብሏል ብለውኛል እስቲ እሱን በተመለከተ ይንገሩኝ አዎ እንግዲህ እኛ ያው ሁኔታው ስለሚያሳስበን በተለይ ሸገር ኤፍኤም 102.1 ሬዲዮ በየጊዜው እዛ አካባቢ አሉ የኛም ሰራተኞች አሉ የሌሎችም ድርጅቶች ሰራተኞች አሉ ስለ መንገዱ ሁልጊዜ እናነሳለን እና ስናነሳ ምንድነው የሚሉን ያው አስተዳደሩም ወረዳውም እንዴት እናድርግ የሚል ጥያቄ በየጊዜው ነው የሚያነሳው እና እንዴት እናድርግ ይላል መንገዱ መስራት አለበት የሚል ሐሳብ አለና እንዴት ይሻላል ብለው ያው ይነግሩናል እንግዲህ እኔ አይ እንግዲህ እንደዛ አይነት አስተሳሰብ ካለ በሚል አንድ ሰው ስልክ ቁጥር ሰጥቶኝና አንድ ሰው ጋራ ለመገናኘት ሙከራ አድርጌያለሁ እና እኛም ጣቢያ ድረስ መጥተዋል የወረዳው አስተዳደር ውስጥ ያሉ ሰው ናቸው እና በጉዳዩ ላይ አነጋግረናቸዋል ግን አፋጣኝ የሆነ እንግዲህ እዛ አካባቢ ያው ዋናው አስተዳደሩ ነው አስተዳደሩ እዛ አካባቢ ያሉትን ድርጅቶችም ህብረተሰቡንም አስተባብሮ መንገዱ የሚሰራበትን መንገድ ቻቸት አለበት ግን ያው ጊዜው እየሄደም ስለሆነ መጪውም ክረምት ስለሆነ በቃ ስቴሽ እኛ እንግዲህ እንሞክር ብለን እኛ ሸገር ኤፍኤም 102.1 ሬዲዮ ተነጋግረንበት ያው እኛ እንቅስቃሴ ጀምረናል ለእነሱም አብረን እንስራ የሚል ደብዳቤ ልከንላቸዋል እንግዲህ ሸገር ኤፍኤም በጋራ ለመስራት ኃላፊነት ወይም የማስተባበሩንም ስራ እየሰራን ነው አዎ እኛ ኃላፊነቱን እንግዲህ ወስደናል ያሉትን ድርጅቶች እንግዲህ ለይተን ደብዳቤ አድርሰናል እየዞረን እኛው ራሳችን እና እንደውም አሁን ማክሰኞ
የፊታችን ማክሰኞ ስብሰባ ሁሉ እኛ ግቢ ሸገር ድልበር ስብሰባ ሁሉ እንዲገኙ ደብዳቤ አድርሰናልና እየጠበቅናቸው ነው። ምንም መንገዱ የሚያሰራም አይደለም። ሁለተኛ እዛ ያሉት ድርጅቶች ዝም ብለው አንቴናውን እዛ ጥለን ትራንስሚሽኑን እዛ ጥለን ስቱዲዮውን ነው አሁን እዚህ ይዘን የተቀመጥነውና በፈለግንበት ሰዓት መድረስም አንችልም። ጉዳዩ አሳሳቢ ነው። ይሄኛንም ስለሚያሳስበን እኛ ኃላፊነት ወስደን ደብዳቤ አድርሰናል በስብሰባው ላይ እንዲገኙ። በዚህ አጋጣሚ አሁንም በድጋሚ እናሳስባለን። መልካም። አቶ ዳይ ተስፋዬ የሸገር FM 102.1 የቴክኒክና አይቲ መምሪያ ስራ አስኪያጅ፣ በጣም አመሰግናለሁ። መልካም የስራ ቀን ይሁንልዎ። እሺ፣ እኔም አመሰግናለሁ። ማንን ምን እንጠይቃለን? እርሶ ይጠይቁ፣ እኛም ለምላሹ እንጠይቃለን። ማንን ምን እንጠይቃለን?